ሰላም ሰላም፣ ውድ ሲጂ ሀበሻ ብሌንደር ስሪዲ ቤተሰቦች እንዴት ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ፓርት ቱ ቲቶሪያል እንማራለን። ፓርት ዋን የሰራነውን ሞዴል እንዴት አድርገን ነው ፓርት ቱ ላይ ደግሞ የኤክስትራ ፓርቶችን መስራት የምንችለው የሚኖር እናያለን። ትወዱታላችሁ ብዬ ተስፋ አደርጋለሁ። አሁን ለምሳሌ ፓርት ዋን ላይ ይህንን ታዩትን ፓርት ሰርተነዋል። ፓርት ቱ ላይ ደግሞ ይህንን የሰራውን ፓርት እንዴት አድርገን አንደኛውን ፓርቱ በአሁንኛው በስተግራ ዳይሬክሽን ከሆነ ፓርቱ አንደኛውን ፓርት ጨምረን እንዴት አድርገን ፊል ማድረግ እንደምንችል እንማራለን ማለት ነው። አሁን እንደምታዩት እዚህ ጋር ግሪዷ ላይ ላስጠጋትና እንደምታዩት አንዷን ፓርት ሰርተናታል። እችን በመጠቀም ደግሞ ሌሎችን ፓርት እንዴት መስራት እንደምንችል እንማራለን ማለት ነው። አሁን ኛውን የሰራውን ፓርት ሽፍት ዲ በመጫን ሽፍት ዲ በመጫን ድፕልኬት ማድረግ እንችላለን። ከዛ በኋላ እስከተወሰነ እስከዚያ አካባቢ ብንስበው ለምሳሌ ሁለቱም ፓርት ሰርተናል እንደምታዩት። ወይም ትንሽ እናስጠጋው እና ችግር የለውም። እስኪ ትንሽ እናስጠጋው። ከዛ ሁለቱም ፓርቶችን ከሰራናቸው በኋላ ዱፕሊኬት ካደረግነው በኋላ አንዱን ሽፍት ዲ በማድረግ አንደኛዋን ሰሌክት አድርገናል። ኦሬንጅ ምልክት የሚያሳየን ራይት ክሊክ ሳደረጉ ኦሬንጅ ምልክት ይቅርታ ያሳያችኋላ። እሱ የሚያሳያችሁ ምን ማለት ነው? ሰሌክት ወይም ራይት ክሊክ አድርጋችሁ ሰሌክት እንዳደረጋችሁ የሚያሳያችሁ። እዛው እያለን ደግሞ ሽፍትን በመጫን ሽፍትን ሰንልቃት እች ራይት ክሊክ በማድረግ ሁለቱን ሰሌክት እናደርግና ኮንትሮል ጄ ኮንትሮል ጄ በመጫን ኮንትሮል ጄ በመጫን ጆይን ማድረግ እንችላለን። ሁለቱንም ማለት ነው። ሁለቱንም ጆይን ማድረግ እንችላለን ማለት ነው። አሁን እነሱ አንድ አይነት ፓርት ናቸው ማለት ነው። ከዛ ምን እናደርጋለን? ኤዲት ከኦብጀክት ሞድ ምንም ጊዜ ጆይን ስታደርጉ ግን ኦብጀክት ሞድ ላይ መሆን አለባችሁ። ኤዲት ሞድ ላይ መሆን የለባችሁም። ኦብጀክት ሞድ ላይ እንመጣለን። ከዛ ወደ ኤዲት ሞድ እንመጣለን። አሁን የሚጠበቅብን ምንድን ነው? ይሄ ክፍተት የሚታየው መስኮቱ ማቴ መስተዋቱ የፊት ለፊት ፓርቶች ምናምን መገጣጠም ነው የሚሆነው ማለት ነው። እንደምታዩት የሚጠበቅብን መገጣጠም ብቻ ነው። ከዛ ምን እናደርጋለን? አንድን በመጫን ለምሳሌ ወደ ፍሮንት ሳይድ ብንመጣ ከዛ በኋላ ከዚህ ብንጀምር ለምሳሌ ሶሊድ ፍሬም አድርገን ነበር ነው። ከዛ ወደ ዋይር ፍሬም እንመጣለን። ከዛ እችኛዋን ይቅርታ ቨርቴክስ ሴሌክሽን ያለው ወደ ኤጅ ሴሌክሽን እንመጣለን። እችኛዋን ለምሳሌ ራይት ክሊክ ባረግ ለምሳሌ ራይት ክሊክ አድርጌ ሰሌክት አድርጌታለሁ። ደግሜ ሽፍትን ተጭኜ ራይት ክሊክ ባረግ የሁለቱን ፓርቶችም ሰሌክት ማድረግ እችላለሁ ማለት እንደምታዩት። ከዛ ኤፍን ብጫን ፊል ያደርግልኛል ወይም ይሞላልኛል ማለት ነው። ከእንደገና ወደ አንድን በመጫን ወደ ፍሮንት ሳይድ እንምጣና ከእንደገና እቺ ራይት ክሊክ አድርጌ ከእንደገና ሽፍት ራይት ክሊክ ሳደርግ ኤፍን ብጫን ከእንደገና ራይት ክሊክ አድርጌ ከእንደገና ሽፍት ተጭኚ ኤፍን ብጫን ኤፍ ምንድን ነው የሚያደርግልን? ሁለቱም ፓርቶችን ፊል ያደርግልናል ማለት ነው። አሁን ለምሳሌ እንደምታዩት ይሄኛው ፓርት ይሄኛውና ይሄኛው እንዲገናኝልን ያደርጋል ማለት ነው። በጣም ቀላል ነው። ከእንደገና እችኛዋን ራይት ክሊክ እያደረግን ይቅርታ፣ አዎ ሶስትን አንድን በመጫን ወደ ፍሮንት እንምጣና ከዛ ከእንደገና ወደ ዋይር ፍሬም እንምጣና ከሶሊድ ፍሬም ከእንደገና ሽፍትን እየተጫንን ኤፍ እንጫናለን። እችንም ራይት ክሊክ ከእንደገና ሁለቴ ራይት ክሊክ እያደረግን ሽፍትን እየተጫንን ኤፍ ከዛ ራይት ክሊክ እናደርጋለን። ከእንደገና ራይት ክሊክ ኤፍ እንጫናለን። ከዛ እችኛዋንም ራይት ክሊክ ከእንደገና ራይት ክሊክ ኤፍ እንጫናለን። እዚህ ጋ ራይት ክሊክ ከእንደገና ይቅርታ ራይት ክሊክ ከእንደገና ራይት ክሊክ ኤፍ እንጫናለን። እዚህ ጋም ራይት ክሊክ ከእንደገና ራይት ክሊክ ኤፍ እንጫናል። ኤፍ ማለት ፊል ማለት ነው ወይም መሙላት እንደማለት ነው። ሽፍትን እየተጫናችሁ ሁለቴ አንዴ ራይት ክሊክ አድርጉና ሽፍትን ትጫኑና ራይት ክሊክ ሳደርጉት ኤፍ እያደረጋችሁ ፊል ማድረግ ትችላላችሁ ማለት ነው። አሁን ለማሳየት ያክል እንደምታዩት ሞዴሉ ጆይን እየሆነልን ነው ማለት ነው። በጣም ሲምፕል ነው፣ በጣም የመጨረሻ ማለት ነው። ከእንደገና አንድን በመጫን ወደ ፍሮንት እንመጣና ወደ ዋይር ፍሬም መጣን። እዚህ ጋር አንድን ተጭነን ከእንደገና አንድን ስንጫን ከዛ ኤፍን በመጫን ይሄኛውንም አንድን በመጫን ኤፍ ከእንደገና እዚህ ጋር አንድ ራይት ክሊክ በማድረግ ከእንደገና ራይት ክሊክ በማድረግ ኤፍ እንጫናለን። እዚህ ጋር ሁለቴ ራይት ክሊክ እያደረገን እዚህ ጋር ራይት ክሊክ እናደርግና ሽፍትን ተጭነን እዛው ሳለቀው ራይት ክሊክ እያደረገን ኤፍ እንጫናለን። ከዛ ዜድን ብትጫኑት ወደ ሶሊድ ፍሬም መምጣት ትችላላችሁ። እንደምታዩት ፊል እያደረገልን ነው ማለት ነው። ዜድን ስትጫኑት በቀላሉ ወደ ሶሊድ ፍሬም እና ወደ ዋየር ፍሬም መምጣት ትችላላችሁ። ዜድን ደጋግማ ስትጫኑት ከእንደገና ቢቀረን የቱ ጋር ነው ማለት ነው።
ምንም ጊዜ ደግሞ አሁን ለምሳሌ ዙም ላረግ ስፈልግ ማለት ነው እዚህ ጋር አውቶ ፐርስፔክቲቭ ወይም አውቶ ይላል እዚህ ጋር ዊች ሚንስ ከፐርስፔክቲቭ ወደ ኦርቶ ለመምጣት አምስት ምትጫኑ ከዛ ማይነስ በመጫን ዙም አውት ምታደረጉት እንደፈለጋችሁት ዙሚን ዙም አውት ማድረግ ቻላችሁ፣ አያስቸግራችሁ ማለት ነው። ከዛች ራይት ክሊክ እናደርግናችን ሰሌክት አድርገን ከእንደገና እዚህ ጋር ያለችዋንም ሽፍትን ተጭነን እዛው እያለን ኤፍ እንጫንለን። እችኛንም ራይት ክሊክ በጣም ይቅርታ፣ እችንም ይቅርታ፣ እችን ራይት ክሊክ፣ እችንም ራይት ክሊክ፣ ከዛ ኤፍ እንጫናለን። ኤፍ በቃ ፊል ማድረግ ነው። በጣም ቀላል ነው። ይህን ያክል የሚያስቸግር ነገር አለ? እነኝንም ኤፍን በመጫን ራይት ክሊክ እያደረጋችሁ ራይት ክሊክ እያደረጋችሁ ፊል ማድረግ ነው ማለት ነው። እንደምታዩት በጣም ሲምፕል ነው ማለት ነው። በጣም ኤፍን ደግሞ የተለያዩ የካር ሞዴሊንግ መተዶች አሉ። ይሄኛው በጣም ሲምፕለስ ሲሆነ ስለሆነ ማሳያችሁ። እንደምታዩት ወደ ሶሊድ ሞድ እንውጣና እንደምታዩት የፊት ለፊት ፓርቱን ገጣጠም ነው ማለት ነው። ይህን ያክል የሚያስቸግር ነገር አለ ማለት ነው። ከዛ ቀሪውን ፓርት ለመገጣጠም ደግሞ እናደርጋለን። ወደ አንድ ቁጥር በመጫን ወደ ፍሮንት እንመጣና ዋየር ፍሬም ብለን ወደ ኤዲት ሞድ እንመጣለን ከኦብጀክት ሞድ። ከዛ ያልሰራ ነው ፓርቲቱ ጋር ነው ማለት ነው። አንድ ይቅርታ፣ ዜድን ተጭነን ወደ ኦርቶን እንጣና አምስት ተጭነን አሁን ለምሳሌ እዚህ ጋር እንደምታዩት እችኛዋን ራይት ክሊክ እያደረገን እችኛዋም እዚህ ጋር እች ራይት ክሊክ አድርገን እዚህ ጋር የሚያልሽ ራይት ክሊክ እያደረገን ፊል ማድረግ የሚጠበቅብን ማለት ነው። በጣም ሲምፕል ነው ማለት ነው። እችኛዋም እዚህ ጋር ራይት ክሊክ እዚህ ጋር ራይት ክሊክ እያደረገን ፊል እናደርጋለን ማለት ነው። ይሄኛው ኦልሞስት የጋቢናው ፓርት ማለት ነው። እንደምታዩት ብሌንደር በጣም ቀላል ነው። ይህን ያክል ውስብስብ ነገር አለ። አሁን ለምሳሌ ማያ ቢሆን ኖሮ ወይ ማያ ስሪዲ ማክስ እና ሲኒማ ፎርዲ ሁዲኒ ይባሉ አሉ። እነሱ ግን አንድ መኪና ሲምፕሊ ሞዴል ለማድረግ በጣም ያስቸግራል። ምክንያቱም መኪና ሞዴል ሳደረጉ በጣም ፕሮሲ ይጠይቃል፣ እዛ ላይ በጣም ያስቸግራል ማለት ነው። ነገር ግን ብሌንደር ላይ በጣም ቀላል ነው። አሁን ለምሳሌ ማያ ላይ ወንበር ሞዴል ለማድረግ በጣም ውስብስብ ነገር ነው። ማለትም የተለያዩ ሴቲንጎችን መጫን አለበት፣ እየገባችሁ ማስተካከል አለባችሁ። ነገር ግን ብሌንደር ላይ ግን በጣም ሲምፕል ነው። ሾርት ከቱ ራሱ በጣም ቀላል ነው። ፊል አሁን ለምሳሌ መሙላት ማለት ነው። ኤፍን ደግሞ እንደ ሾርት ከት መጠቀም ትችላላችሁ ማለት ነው። በጣም ገራሚ ሶፍትዌር ነው። ዳውንሎድ አድርጉት። ዳውንሎድ ያላረጋችሁት ካላችሁ www.blender.org ላይ ብገቡ ዳውንሎድ ማድረግ ትችላላችሁ። በጣም ሲምፕል ነው። እንደምታዩት ፊል እያደረገን በጣም በቀላል መንገድ እየሰራ ነው ማለት ነው። ኤፍን ትጫንን ሰሌክት እናደርጋለን። ከዛ እዚህ ጋርም ሰሌክት እናደርጋለን። እዛ ኤፍን ስንጫን ፊል ያደርግልናል ማለት ነው፣ ወይም ይሞላልናል ማለት ነው። በጣም ሲምፕል ነው ማለት ነው። እዚህ ጋርም እንደምታዩት እዚች ጋር ይቅርታ፣ ሽፍት አንዱ ለማድረግ ሽፍት ኮንትሮል ዜድ ነው። አንዱ ለማድረግ ኮንትሮል ዜድ ስትጫኑ አንዱ ማድረግ ትችላላችሁ። እንደምታዩት አሁን ለምሳሌ ችኛዋን ላድርግና የውስጥኛዋን አስተካክላታለሁ፣ ቀሪዎችን አስተካክላቸዋለሁ። እዚህ ጋር እንደምታዩት ሰሌክት እያደረገን ተመሳሳይ ፓርቱን ሰሌክት እያደረገን ፊት ማገናኘት ማለት ነው። በቃ አሁን እዚህ ጋር ኤፍን የተጫነን እዚህ ጋር ሽፍትን የተጫነን ፊል እናደርገዋለን። አሁን ለምሳሌ እዚህ ጋር ፊል ያላደረግነው ነገር አለ። ይቅርታ እስኪ እዚህ ጋር ለምሳሌ ክፍተት አለ። እዚህ ጋር እችን ሰሌክት አደርጋለሁ። ከዛ ከስር ያለችዋን ተመሳሳይ ፓርቷን ሰሌክት አደርጋታለሁ። በጣም ቀላል ነው። አንዴ ቅርታ ዙማውት ልበልና ዙማውት ካልኩ በኋላ ከእንደገና እችኛዋ ጋር መጥቼ ኤፍን በመጫን ፊልም ማድረግ እችላለሁ ማለት ነው። እዚህ ጋር ማይነስ እየተጫንኩ እዛ እዚህ ጋር መጥቼ ተመሳሳይ ፓርቷን ሽፍት ዜድ ሽፍትን ትጭኝ ከዛ ራይት ክሊክ በማድረግ ተመሳሳይ ፓርቷን ሰሌክት ማድረግ እችላለሁ ማለት ነው። ዛት ኢዝ ዘ ሞስት ሲምፕለስ ቲንግ ቱ ዱ እና ጅኛዋን ራይት ክሊክ አድርጌ ይሄኛው ማሳያችሁ በጣም ሲምፕለስ መተድ ነው። ደግሞ በጣም ቤስት መተድ አሳያችኋለሁ። ማለትም ቤስት መተድ ስላችሁ አሁን ለምሳሌ አኒሜት ሲያደርጉ መኪና ኮላይድ ሲያደርግ ከሆነ ነገር ጋር ትክክለኛውን ኢፌክቱን ወይም በፊዚክስ ኢፌክቱን ወይም ሲጋጭ የሚያሳየው የመጨማደድ ባህሪ እና ሲከሰከስ የሚያሳየው ባህሪ ሙሉ ለሙሉ እንዲመጣላችሁ አኒሜሽን ላይ
ምን አይነት መተድ መጠቀም እንዳለባችሁ ኤዲቲንግ ሞዴሊንግ መተድ መጠቀም እንዳለባችሁ አሳያችኋለሁ። አሁን ማሳያችሁ ግን ዘ ሞስት ሲምፕለስት መተድ ነው። ይህን ያክል የሚያስቸግር አይደለም ማለት ነው። አሁን ለምሳሌ እዚህ ጋር ችኛዋን ሰሌክት አድርጌ ከእንደገና ተመሳሳይ ፓርቷ ከዚህ ጋር መጥቼ ተመሳሳይ ፓርቷን ኮንትሮል ሽፍትን ተጭኜ ሳለቅ ኤፍን በመጫን ከዛ ፊል ማድረግ ነው የሚጠበቅብኝ ማለት ነው። እንደምታዩት ሲምፕል ነው ማለት ነው። ስረኛዋን ሰሌክት ከዛ እዚህ ጋር ኤፍን በመጫን ሰሌክት እያርፉ እንደምታዩት ሞዴሉን በተወሰኑ መልኩ ሰርተነዋል ማለት ነው። ከዛ እዚህ ጋር ወደ ሆሪዞንታል ብቻ ነው ሉከት ያለው፣ የግድ ቨርቲካል ያስፈልገናል። ኮንትሮል አርን ተጭኜ ለምሳሌ ዘጠኝን ብጫን ናምፓድ ላይ ዘጠኝ ቁጥር ብጫን ዘጠኝ ሉከት አድ ማድረግ ይችላለሁ። ከዛ ኤልን ብጫን ወይም ለምሳሌ ራይት ክሊክ አድርግችን ኤልን ብጫን ሁሉንም ይቅርታ ኤልን ብጫን ሁሉንም ሰሌክት ማድረግ ይችላለሁ። ከዛ እዚህ ጋር ሼዲንግ ኦር ዩቪ የሚላለ ፌስ የሚላለ እዚህ ጋር ስሙዝ የሚለውን ብነካ ስሙዝ ማድረግ ይችላለሁ። ወይም ኖርማል የሚላለ እዚህ ጋር ለምሳሌ ሪካልኩሌት ካደረኩኝ እንደ ብላክ የሚመስል ፓርት ካለ ያስተካክልልኛል ማለት ነው። እንደምታዩት መኪናውን በተወሰነ መልኩ ሞዴል አድርገነዋል ማለት ነው። እዚህ ጋር እስኪ የሚስተካከል ፓርት ደብሊው አሁን ተጭኜ ስሙዝ ሼዲንግ ስሙዝ አድርገውና እንደምታዩት እንደ ቤዚክ አይዲያው እንድትረዱት ብዬ ማሳያቸው ያለሁት እንደ ቤዚክ መኪናዋን ሰርተነዋል ማለት እንደምታዩት ሌላኛውን ፓርቱን ሰርተነዋል ማለት። የሚጠበቀብን ምንድን ነው? መስኮቱን ጎማው እና አንዳንድ ፓርት የሚቀረን ማለት ነው ማለት ነው። እንደምታዩት ዘ ሞስት ሲምፕለስ ነው ማለት ነው። ሲምፕል ነው፣ በጣም ቀላል ነው ማለት ነው። ሞዴል ማድረግ ብሌንደር ላይ አሁን ለምሳሌ ደብሊ ስትጫኑ ሳብሜኑ ይመጣላችኋል። በጣም ቀላል ነው። አሁን ለምሳሌ የተለያዩ አማራጮች አሉ። ከነኙ ውስጥ ከፈለጋችሁ ሪሙቭ ደብል የሚላለ ወይም ዝም ብሎ ተሰግስጎ የተቀመጠ ቨርቴክስ ካለ ሪሙቭ ለማድረግ የሚያገለግል ነው። እሱንም መጠቀም ትችላላችሁ። ስሙዝ ማድረግ ትችላላችሁ። እዚህ ጋር ደግሞ አሁን ለምሳሌ ስሙዝ እንዲሆን ሊ ከፈለግኩ በጣም እዚህ ጋር የፕሮፖርቲ ፓናል ላይ መጥቼ እቺ መፍቻ ነገር ብለን መፍቻ ነገር ትመስላለች እሷ እሷን ክሊክ አድርጌ አድ ሞዲፋየር የሚለው መጥቼ ሳብ ዲቪዥን አድ ማድረግ እችላለሁ ማለት ነው። ስሙዝ እንዲሆንልኝ እንደምታዩት መኪናዋን በተወሰነ መልኩ ሞዴል አድርገነዋል ማለት ነው። ማስተካከል የሚጠበቅብን ካለ ማስተካከል እንችላለን ማለት ነው። እንደምታዩት ስሙዝ ለማድረግ ያገለግለናል እና እንደ ቤዚክ ለመማር ያክል እንደምታዩት በጣም ቀላል ነው። ብሌንደር ባይ ዘ ወይ በተፈልጉትን ነገር ሞዴል ማድረግ ትችላላችሁ። አሁን ለምሳሌ ሌላኛው ፓርት ሰርተነዋል። ይኛው እንደምታዩት ፊል አድርገነዋል። የሚቀረን ምን ማለት ነው? ጎማ ነው የሚቀረን እና እዚህ አካባቢ የጎማው ወጎማው ጋር የሚሄደው ፓርት እንሰራዋለን። ከዛ መስኮት እዚህ ጋር መስራት ያለብን እንሰራለን። ከዛ በኋላ ኦልሞስት እንጨርሳለን ማለት ነው። እንደምታዩት በደቂቃ ሙሉ ለሙሉ መጨረስ ትችላላችሁ ማለት ነው። ግን ሌላ ሲኒማ ፎርዲ ላይ ማያ ላይ ብትጠቀሙ አሁን ለምሳሌ ሞዴሊንግ ስትጠቀሙ ማያ ሲኒማ ፎርዲ በጣም አስቸጋሪ ነው። በጣም ማለትም አስቸጋሪ ስላችሁ ሞዴል ለመስራት በጣም ውስብስብ ነገር ነው። ማያ ሲኒማ ፎርዲ የተለያዩ ሶፍትዌሮችን እኔም እጠቀም ነበር። ሲኒማ ፎርዲ እጠቀም ነበር፣ ማያን እጠቀም ነበር። ግን ዘ ሞስት ሲምፕለስት ሶፍትዌር ለኔ ብሌንደር ነው ማለት ነው። እናም እናንተም ብሌንደርን ዳውንሎድ እያደረጋችሁ ተጠቀሙበት። በተለይ ደግሞ ቲቶሩ ከተመቻችሁ ላይክ፣ ሰብስክራይብ፣ ኮመንት እያደረጋችሁ የሲጂ ሀበሻ ብሌንደር ስሪዲ ቤተሰቡ ነው። በተለይም ደግሞ ሌሎች ስሪዲ አኒሜሽን መማር የሚፈልጉ ሰዎች ካሉ ቪዲዮን ሼር እያደረጋችሁ እንዲማሩ ብታደረጉ በጣም ደስ ይለኛል። እኔንም ሳፖርት ማድረግ ትችላላችሁ። እናም በሚቀጥለው ፓርት ስሪ ላይ እስክንገናኝ ድረስ ፕራክቲስ አድርጉ። ቀላል ነው ሶፍትዌሩ። ያልገባችሁ ነገር ካለ ኮሜንት ላይ ያሳውቁኝ። አመሰግናለሁ። በሌላ ቲዩቶር አይነት እስክንገናኝ ድረስ ወይም በፓርት ስሪ ላይ እስክንገናኝ ድረስ